ይህ ዌብሳይት በቀን ውስጥ በደንብ ከሰራን ከ500 ብር እና ከዛ በላይ ሊከፍለን የሚችል እጅግ በጣም ትክክለኛ 100% የሚሰራ ዌብሳይት ነው። ሰላም ጤና ይስጥልኝ ውድ የአማኑ ቴክ ቲፕስ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ዛሬም እንግዲህ እጅግ በጣም ወሳኝ የሆነ መረጃ ይዤላችሁ ቀርቤያለሁ። ከርሱ ላይ እንዳያችሁት በስልካችን ብቻ ከቤታችን ሳንወጣ በቀን ውስጥ ቢያንስ ከ500 ብር እና ከዛ በላይ መስራት የምንችልበትን ምርጥ የሆነ ዌብሳይት ዛሬ አስተዋውቃችኋለሁ። ከዚህ ቀደም እንደዚህ አይነት ፕሮግራም ሰርቼላችሁ ነበር። የኦንላይን ስራዎችን ፌክ እና እውነተኛ የሚከፍሉና የማይከፍሉ ዌብሳይቶችን አስቀኝቻችሁ ነበር። ዛሬ ደግሞ ትክክለኛ የሚከፍሉ ዌብሳይት አሳያችኋለሁ። ምን ብንሰራ ነው እንደዚህ የሚከፍለን? ሁሉንም ሙሉ መረጃውን ይዤላችሁ ቀርቤያለሁ። እናንተ ብቻ ፕሮግራሙን እስከ መጨረሻው ድረስ መከታተላችሁን አትዘንጉ፣ ትጠቀሙበታላችሁ። በቀጥታ ወደ ፕሮግራሙ ከማለፋችን በፊት ግን ለዩቲዩብ ቻናሌ አዳዲስ ሰዎች ካላችሁ ይህ ቻናል አማኑ ቴክ ቲፕስ ይባላል። አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። እንዲሁም በየጊዜው የመለቃቸውን አሪፍ ቪዲዮዎች ለእናንተ አስቀድመው እንዲደርሱ የደወል ምልክቷን ነክታችሁ ኦል አድርጉ። ያላችሁን ማንኛውንም ሀሳብ አስተያየት ስጡበት። ጥያቄ ከሆነ ያልገባችሁ ነገር ካለ ሁሉንም ሀሳብ አስተያየታችሁን ኮሜንት መስጫው ላይ ለማስፈር ሞክሩ። ለእያንዳንዳችሁ የመልስ ይሆናል። ሚስተካከል ነገር ካለም ያው ለማስተካከል እሞክራለሁ። እሺ እንግዲህ ወደ ዛሬው ትምህርታችን በቀጥታ ስናልፍ አንድ ምርጥ የሆነ ዌብሳይት ነው ዛሬ የማስተዋወቃችሁ። ይህ ዌብሳይት በቀን ውስጥ በደንብ ከሰራን ከ500 ብር እና ከዛ በላይ ሊከፍለን የሚችል እጅግ በጣም ትክክለኛ 100% የሚሰራ ዌብሳይት ነው። እሺ እንግዲህ አሳያችኋለሁ። በዚህ አጋጣሚ ግን ቪዲዮን ላይክ ማድረግ አትርሱ። ላይክ ሳታደርጉ ይህን ቪዲዮ እንዳትጀምሩ ሁላችሁም ላይክ አድርጉ። እሺ የተመቻችሁ ብሮዘር ውስጥ ትገባላችሁ። እኔ በጉግል ክሮም አሳያችኋለሁ። ይኸው ከገባን በኋላ እዚህ ጋር የሰርች ባሩ ላይ ምን ብለን እንደምንጽፍ መላቶፕ ብለን እንጽፋለን። መላቶፕ.com ብለን ወደ ዌብሳይቱ በቀጥታ እንገባለን። ይህ ዌብሳይት 100% የተረጋገጠ ገንዘብ የሚከፍለን ዌብሳይት ነው። እሺ እንግዲህ አሁን እየከፈተልኝ ነው። እዚህ ጋር ከከፈተልኝ በኋላ አሳያችኋለሁ። ይኸው እንግዲህ በዚህ መልኩ ከፍቶልኛል። መላቶፕን በመጠቀም ገንዘብ ያገኙ ይላል። ይኸው እዚህ ጋር እንደምታዩት 100% የተረጋገጠ ገንዘብ የሚከፍለን ዌብሳይት ነው። ይኸው ወደታች ወረድ ብላችሁ ስታዩት እንዴት ነው ገንዘብ የሚሰራው የሚል ነው። 3 እንትኖች አሉ። እንመዘገባለን። ከዛ የተለያዩ የሚሰጣን እንትኖች አሉ፣ የፖስቶች አሉ። እነዛን ሊንካቸውን እኛ በተለያዩ ሶሻል ሚዲያዎች እንለቃለን። ከዛም በኋላ ገንዘብ እናገኛለን ማለት ነው። ለመመዝገብ ክሬት አካውንት ነው የምንለው። እዚህ ጋር ክሬት አካውንት ስንለው በዚህ መልኩ ያመጣልናል። ፉል ኔም፣ ሞባይል ነምበር፣ ኢሜል አድሬስ እና ፓስወርድ እና ኮንፊርም ፓስወርድ ብሎ ያመጣልናል። ስማችሁን መጀመሪያው ላይ ሙሉ ስማችሁን ታስገቡለታላችሁ። ሙሉ የራሳችሁና ከና አባት ማለት ታስገቡለታላችሁ። ሁለተኛው ላይ ደግሞ ስልክ ቁጥራችሁን የራሳችሁን ስልክ ቁጥር እዚህ ጋር ታስገቡለታላችሁ። ከዛም በኋላ ደግሞ ኢሜል አድሬሳችሁን የሚሰራ የኢሜል አድሬሳችሁን ታስገቡለትና ፓስወርድ ጠንከር ያለ ፓስወርድ ትሰጣላችሁ ማለት ነው። ፓስወርድ የሚለው ላይ ፓስወርድ፣ ከዛ ኮንፊርም ፓስወርድ የሚለው ላይ ድጋሚ ፓስወርዱን ትሰጡና ክሬት አካውንት እንላለን። ያው ክሬት አካውንት እንላለን ማለት ነው። እሺ እንግዲህ ክሬት አካውንት ስትሉ በዚህ መልክ ያመጣላችኋል። ገና ለመጀመሪያ ጊዜ ስለከፈታችሁ ምንም የሰራችሁት ገንዘብ የለም። ይኸው እንደምታዩት ምንም የሰራችሁት ገንዘብ የለም። ነገር ግን ሌሎች ከዚህ ቀደም የሰሩትን ሰዎች ማየት ትችላላችሁ። እዚህ ጋር ምን ያህል ገንዘብ እንዳገኙ ያሳያችኋል። እንደምታዩት በዚህ መልክ ያሳያችኋል። እና አሁን እንዴት ነው ገንዘብ የምናገኘው? ገንዘቡ እንዴት ነው የሚከፈለን? በምን መልኩ ነው የሚለውን አሳያችኋለሁ። እዚህ ጋር የሰው ምልክት የፕሮፋይላችን እነካለን። ከዛም በኋላ ፔመንት የሚለውን ስነካ በዚህ መልኩ ያመጣልናል። ይህ ዌብሳይት በሶስት መልኩ ነው የሚከፍለን። በአሞሌ ይከፍለናል። በአሞሌ እንዲሁም በባንክ እና በሞባይል ካርድ፣ በካርድ መልኩ ገንዘቡን በካርድ መልኩ ለኛ ይከፍለናል ማለት ነው። በነገራችን ላይ የምንሰራውን ገንዘብ በየቀኑ ወይ በየሳምንቱ ሳይሆን ሁልጊዜ ቢሆን በየወሩ ነው ለኛ የሚላክልን። እዚህ ጋር በአሞሌ
የአሞሌ አካውንት ካላችሁ በአሞሌ መቀበል ትችላላችሁ የሰራችሁትን ገንዘብ። እንዲሁም በባንክም መቀበል ትችላላችሁ ማለት ነው። እዚህ ጋር እንደምታዩት 4 ባንኮች ናቸው። ኮሜርሻል አለ፣ ዩናይትድ ባንክ፣ አዋሽ ባንክ እና ዳሽን ባንክ በአራቱ መቀበል ትችላላችሁ ማለት ነው። ከስር ደግሞ በስልክ ቁጥራችሁ ነው በሞባይል ካርድ እንዲሞላላችሁ ያው ስልክ ቁጥራችሁን ታስገቡና ኔክስት ማለት ነው በቃ። ከዛም በኋላ የምትሰሩት ገንዘብ በየጊዜው በየወሩ በሞባይል ካርድ መልኩ ይመጣላችኋል ማለት ነው። እሺ አሁን ደግሞ እንዴት ነው ገንዘብ የምንሰራው ምን ስንፖስት ነው የሚለውን እዚህ ጋር አሳያችኋለሁ። የሶስት ሰረዙን ከነካም በኋላ ፖስትስ የሚል አለ። የሶስት ሰረዙን ከነካም በኋላ ፖስትስ የሚለውን ስንገባ በዚህ መልኩ ያመጣልናል። የተለያዩ እዚህ ጋር እንትኖች አሉ፣ የተፖስቱ ነገሮች አሉ እዚህ ጋር። እነዚህን እኛ ሊንካቸውን ይዘን በተለያዩ በሶሻል ሚዲያዎች በነ ፌስቡክ፣ ቴሌግራም እና ሌሎችም እነዚህን የሚሰጠንን ሊንክ ሼር ባደረግን ቁጥር ለኛ ገንዘብ ያስበልናል ማለት ነው። ከአንድ ቪዲዮ የተወሰነ ሳንቲም አስቦልን ጠርቀምቀም ካለ በየወሩ ለኛ ይልክልናል ማለት ነው። ባስገባ ነው የአከፋፈል ሜትድ መሰረት በሶስት ነው እዚህ ጋር እንዳሳያችሁ፣ በአሞሌ በባንክ እና በሞባይል ካርድ ነው። ከሶስቱ በአንዱ ይልክልናል ማለት ነው። እዚህ ጋር ካታጎሪ የሚለውን መርጠን የምትፈልጉትን ሼር ማድረግ የፈለጋችሁትን እዚህ ጋር መምረጥ ትችላላችሁ። ኢንተርቴንመንት፣ ላይፍ ስታይል፣ ኒውስ፣ ሄልዝ፣ ስፖርት በቃ የተመቻችሁን መርጣችሁ መፖስት ትችላላችሁ። እዚህ ጋር ከስር ይሄንን ለመፖስት አሁን ለምሳሌ ሼር ለማድረግ በቀጥታ ወደ ፌስቡክ ሼር ለማድረግ ሼር የምትለውን ነክታችሁ ሼር ማድረግ ትችላላችሁ። እንዲሁም በሌላ ቦታ እንደነ ቴሌግራም አይነቶች ጋር ደግሞ ሼር ለማድረግ ኮፒ ሊንክ እንለውና ከዚህ ወተን የተመቻችሁ ቦታ ውስጥ ትገቡና የተለያዩ ሶሻል ሚዲያዎች ውስጥ ትገቡና ኮፒ ሊንክ ያደረጋችሁትን ትፖስታላችሁ ማለት ነው። እዚህ ጋር በቴሌግራም አሳያችኋለሁ። ያው የቴሌግራም ቻናል ላይ ነው ፖስተው። በዚህ አጋጣሚ አማኑ ቴክ ቲፕስ የቴሌግራም ቻናል ነው ጆይን ካላረጋችሁ አሁኑኑ መቀላቀላችሁን አትርሱ። በየጊዜው የማስተምራቸውን አፖችም እዚህ ላይ ስለመለቀላ እዚህ ጋር ፔስት ትሉትና እንግዲህ ትለቁታላችሁ ማለት ነው። ሌሎች ሰዎች አሁን እናንተ ሼር ያደረጋችሁትን ሊንክ እየገቡ ክሊክ እያደረጉ ባዩት ቁጥር ለእናንተ ገንዘብ ያስብላችኋል ማለት ነው። እናም የሰራችሁትን ገንዘብ ወር በደረሰ ቁጥር ባስገባችሁት የአከፋፈል መንገድ ለእናንተ ገንዘቡን ይልክላችኋል። እናንተ በዚህ መልኩ የኦንላይን ስራ መስራት ትችላላችሁ ማለት ነው። በዚህኛው ዌብሳይት ይሄኛው በጣም የተረጋገጠ 100% የሚሰራ ዌብሳይት ነው። በተጨማሪም ከዚህ ቀደም የሰራሁት ቪዲዮ ነበር ከዚህ ጋር ተያያዥነት ያለው የእውነት ገንዘብ የሚከፍሉ ዌብሳይት እና ፌክ የሆኑ ዌብሳይቶችን ከዚህ ቀደም ቪዲዮ ሰርቼበታለሁ። ያላያችሁት ተመልካቾች ካላችሁ ወደ ኋላ ቻናል ላይ መለስ ብላችሁ ማየት ትችላላችሁ። ወይንም ደግሞ የዛኛውን ቪዲዮ ሊንክ ከስር ዲስክሪፕሽን ቦታ ላይ አስቀምጥላችኋለሁ። ተመልከቱት፣ ትጠቀሙበታላችሁ። ትክክለኛ ገንዘብ የሚከፍሉ ዌብሳይቶች እና የማይከፍሉ ደግሞ ሀሰተኛ ዌብሳይቶች ማለትም ጊዜያችንን ብቻ የምናቃጥልባቸው ምንም አይነት ገንዘብ የማይከፍሉን ዌብሳይቶችን እዛ ላይ ዘርዝሬላችኋለሁ። ያንን ቪዲዮ ያላያችሁ ተመልካቾች የግድ ማየት አለባችሁ ለማለት ነው። እንግዲህ የዛሬው ፕሮግራም ይሄን ይመስላል። ሁላችሁም እንደጠቀማችሁ ተስፋ አደርጋለሁ። ያላችሁን ማንኛውንም ሀሳብ አስተያየት ኮሜንት ላይ ጻፉልኝ። ጥያቄም ከሆነ እመልስላችኋለሁ። የሚስተካከል ነገር ካለም ለማስተካከል እሞክራለሁ። እናም ይሄን እንዲመቸኝ እናንተም ሀሳብ አስተያየታችሁ ኮሜንት ላይ መጻፋችሁን አትርሱ። በተጨማሪም ይሄን ቪዲዮ እስካሁን ላይክ ካላደረጋችሁ አሁኑኑ ላይክ ማድረግ አትርሱ። ለሌሎችም ይጠቅማል ብላችሁ ካሰባችሁ በተለይ ይሄ ገንዘብ መስራት ኦንላይን ገንዘብ መስራት የሚፈልጉ ወራይ ዘመድ ካላችሁ ሼር አድርጉት። ይሄን ቪዲዮ ይጠቀሙበታል። በመጨረሻም አንድ ነገር ላስታውሳችሁ፣ ሰብስክራይብ ካላደረጋችሁ እስካሁን ሰብስክራይብ ሳታደርጉ ይሄን ቪዲዮ እየተመለከታችሁ ከሆነ ሰብስክራይብ ማድረግ አትርሱ። እንዲሁም በየጊዜው የሚለቀቁ አሪፍ ቪዲዮዎችም ለእናንተ አስቀድመው እንዲደርሱ የደወል ምልክቷን ንኩ። የደወል ምልክቷን ስነኩ ኦንላይን ማድረጋችሁን እንዳትርሱ ለማለት እፈልጋለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ቸር ሰንብቱ። ቻው ባይ